የሃላባ ዞን ከተማ ልማትና ኮንስትራክሽን መምሪያ የ2016 በጀት ዓመት የከተማ ልማት የንቅናቄ መድረክ አካሂዷል። በመድረኩ ላይ የመምሪያው ኃላፊ አቶ ጀማ ኑርዬ መክፈቻ ንግግር ያደረጉ ሲሆን ከቅርብ ዓመታት ወዲህ በዞናችን ያሉ ከተሞች በህዝብና በመንግስት ጥራት ዘርፍ ብዙ ልማቶች እየተሰሩ መሆኑን ገልጸው ይህ አበረታች ስራ በቀጣይ ተጠናክሮ እንዲቀጥል ተናግረው መድረኩን በይፋ ከፍተዋል። ይህ ከተሞች አጠቃላይ የኢኮኖሚ እድገት ካላቸው ፋይዳ አንጻር በርካታ የከተማ ልማት ስራዎች ባለፉት ዓመታት ሲከናወኑ ቆይተዋል። በዛሬ ምናልባት የንቅናቄ መድረካችን ላይ በዋናነት ትኩረት አድርገን የምንወያይባቸው ነጥቦች የተወሰኑትን አንስቼ ቀጥታ ወደ ውይይታችን እንገባለን። ከዚህ መነሻ በዋናነት በዛሬ የንቅናቄ መድረክ ትኩረት አድርገን የምንወያየው አንዱ ህገወጥነትን መከላከልና ማስቆም በከተሞች ዙሪያ በአሁኑ ሰዓት ዝና ህገወጥነቶች እየተበራከቱ እየሄዱና ይህ ኢኮኖሚያዊ ማህበራዊ ችግር በማስከተል ከተሞቹ በፕላን እንዳይመሩ እያደረገ ህብረተሰቡን ለማህበራዊ፣ ፖለቲካ፣ ኢኮኖሚ ኪሳራ እያደረገ ስለሆነ ህገወጥነትን እንዴት ማስቆም ይችላል በሚለው ዙሪያ ይህ ውይይት በትኩረት እንዲመር ማሳሰቢያ ለማስጣት ነው። ሌላ የከተሞች አገልግሎት መሰጣትን ማሻሻል ከተሞቻችን ላይ ያሉ መዘጋጃ ቤቶች አገልግሎት አሰጣጣቸው በየጊዜ እየተሻሻለ መሄድ መቻል አለበት። ህብረተሰቡ በመዘጋጃ ቤቶች አገልግሎት ላይ ሁሌ ቅሬታ እንደሚያነሳ ይሁኑ። ስለዚህ በየከተሞቹ የሚሰጠው አገልግሎት የተቀላጠፈ ችግር መቼ የሆነ አገልግሎት ማስራት ስላለብን እዚህ አገልግሎት ዙሪያ በርካታ የሚነሱ ቅሬታዎች ስላሉ መዘጋጃ ቤቶች አገልግሎት መሰጣት ማሻሻልን እንዳንዱ ፕሮጀክት የዛሬ ንቅናቄ መድረክ ላይ መከራከሩ የከተማ ጸጥታ ያው በመንግስት የከተማ ንብረት ሁሉ መስተካከል ደጃም ፖሊ ያለ ኮሚኒቲ ፖሊሲ ስራ ይሰራል። የከተማ ጸጥታ አስተማማኝ ካደረግ ነው የከተማ ልማት ቀጣይነት ቢኖረው። ስለዚህ የከተማ ላይ ህብረተሰብ እናሳትፍባቸው በርካታ አጀንዳዎች ውስጥ አንዱ የከተማ ጸጥታና ደህንነትን አስተማማኝ ማድረግ ስለሆነ በዚህ ዙሪያ የዛሬ ጉባኤያችን አበክሮ ይመክራል። ምናልባት ቀኑን ጁማ ስለሆነ ዝርዝር ጉዳዮቹ ላይ ምናልባት ሰነድ ላይ ስለሚሄድበት የመክፈቻ ንግግሩን ያው ዛሬ በዚህ ነጥቦች ላይ ውይይት ለማድረግ እንድናደርግ ትኩረት ነጥቦችን እያነሳው የዕለቱ መድረክ የተከፈተ መሆኑን አበስራለሁ። አመሰግናለሁ። የሃላባ ዞን ከተማ ልማትና ኮንስትራክሽን መምሪያ ኃላፊው አቶ ጀማ ኑርዬ የ2016 በጀት ዓመት እቅድና ክንውን ሪፖርት ሰፋ አድርገው አቅርበው በቀረበው ሰነድ ላይ ከመድረኩ ተሳታፊዎች ጋር ሰፋ ያለ ውይይት ተደርጓል። ከተሞች መዘዘው ሊይዙበት በሁሉም ዘርፎች በርካታ ስራዎች መሰራታቸው ጅምር ደረጃ የሚታዩ ውጤቶች ተመዝግበዋል። ይህንን ለማሳካት ቀደም ሲል ከመደበኛ ተግባራት በተጨማሪ በንቅናቄ እየተፈጸሙ ያሉ የነበሩ ተግባራትን ከፍተኛ ለውጥ በከተሞች እያስመዘገቡ እንዳሉ ለማየት ተችሏል። ከዚህ ከመምሪያ ተባባሪ ሁኔታ በመረዳት ያጋጠሙ ተግዳሮቶችን ለይቶ ለማረምና ስኬቶችን አጠናክሮ ለማስቀጠል የጋራ አቅጣጫ ማስቀመጥ በማስፈለጉ ይህ ንቅናቄ ተዘጋጅቷል። አጠቃላይ የመምሪያው ነባራዊ ሁኔታ ስናይ ያው የመምሪያው ራዕይ ነው። ያው እንደ ሀገር የተቀመጡ ግቦች አሉ። ያው እንደ ሀገር በ2022 እንደምትግና በ2022 እናሳካለን ተብሎ የተቀመጡ ግቦች አሉ። እንደ ከተሞችም በዞኑ ተወዳዳሪ የሆኑ ኮንስትራክሽን ኢንዱስትሪ በመገንባት ከተሞች ምርታማና የብልጽግና ማዕከል ሆኖ ማያዝ እንደ ራዕይ የተቀመጡ ነገሮች አሉ። እዚህ ልዩ ዓላማ በከተማ ልማት የሚስተዋሉ መሰረታዊ ችግሮችን በመለያት ከሁሉም ባለድርሻ አካላት መግባባት ላይ ለመድረስ አጋዥ አቅምም እና በማድረግ ችግሮችን በዘላቂነትን ማፍታት እንደ አንድ የንቅናቄ ዓላማ የተቀመጠ ነገር አለ። ከዚህ ንቅናቄ መድረክ ምን ውጤቶች ይጠበቃሉ የሚሉ ነገሮችን አነሳለሁ። ከዚህ ንቅናቄ በመጀመሪያ ደረጃ ከሪፖርት ግንባታ የመሬት ወረራ ነፃ የሆኑ በፕላን የሚመሩ ከተሞችን ማየት ነው። ከንቅናቄ በኋላ ይህ ስራ በጣም አጠናክረን ሰርተን ከህገወጥ ግንባታ ነፃ የሆኑ ከተሞችን ለመፍጠር በደንብ እንሰራለን ማለት ነው።
ሁለተኛው የተሻሻለ አገልግሎት አሰጣጥና ያደገ የተገልጋይ እርዳታ ያደጉ የከተማ መዘጋጃና ተያግልግሎት ማየት ነው። ቀጥሎ ጽዱ ነው ሁሉ አረንጓዴ ሆኖ ለኑሮ እና ለኢንቨስትመንት ምቹ የሆኑ ከተሞችን ፈጥረን ማየት ነው። ከንቅና ጋር የምንጠብቀው ውጤት ሌላው ኢኮኖሚያቸው ያደጉ ከተሞች የቤትና የመሰረተ ልማት የተሟላላቸው ከተሞችን መፍጠር ነው። ሌላ ሰላምና ጸጥታ የተረጋጋባቸው ከተሞችን መፍጠር ነው። እንዲሁም በማስተማመጃ ተወዳዳሪ ብቁ የሆነ የኮንስትራክሽን አማራጭ ስርዓት የተዘረጋላቸው ከተሞችን መፍጠር ነውና እነዚህ ጉዳዮች ከዚህ ንቅናቄ መድረክ እንደ ውጤት የሚጠበቁ ከንቅናቄ መድረክ የሚጠበቁ ውጤቶች ናቸው የሚለውን ነገር በደንብ ሁሉም ሊይዝ ይገባል የሚል ነገር አለ። ከዚህ መነሻ ሁኔታዎች አሉ። እንደ መነሻ ሁኔታ የተቀመጡ ነገሮች ለመምሪያ የተሰጠው ትኩረት እንደ ያው ከተማ ልማት መምሪያ የከተማ ልማት ስትራቴጂን ፖሊሲዎች ያው አርባናይዜሽን እንደተጠንሳር ያው ወደፊት ወደ አርባናይዜሽን ያደረው የሚሄደው ምናልባት ያደረውን ተሞክሮ ሲናይ ገጠሮች እየቀነሱ ከተሞች እየበዙ ይሄዳሉ። በዚህ መነሻ ያው አርባናይዜሽን ለስራ እድል ፈጠራ ለተለያዩ ኢንዱስትሪ እድገት የበኩላቸው ሚና እየተጫወቱ ስለሚሄዱ አርባናይዜሽን ራሱ እንደ ሀገር ትልቅ ትኩረት የተሰጠው መሆኑን ለማንሳት ነው። ሌላ የመምሪያው የማፈጸምና የማስፈጸም አቅም በተሻለው መልኩ ማጎልበት ለውጡ እንዲሸከም የሚችል ጠንካራ ተቋም መፍጠር እንደ መነሻ ሁኔታ ተቀምጧል። ሌላ የመልካም አስተዳደር ጥያቄዎችን ምላሽ እንደ መነሻ ተወስደዋል። የፍትሃዊ ልማት ተጠቃሚነትና የህዝብ አደረጃጀት ጋር ተደጋጋሚ የሆኑ ውይይቶች እያካሄዱ ችግሮቹን ማፍታት በዋናነት እንደ መነሻ የተቀመጡ ናቸው። በቀረበው ሰነድ ላይ ከመድረኩ ተሳታፊዎች ጋር ሰፋ ያለ ውይይት ተደርጓል። ሰነዱ ክልላዊ ይዘትን የያዘ ሆኖ እንደ ዞናችን ምን ይመስላል የሚለውን ነገር የተነካከ ነገር ቢኖርም እያንዳንዱን ነገር ግን ገላጭ በሆነ መንገድ በየዘርፉ ያሉብን ችግሮች እነዚህ አሁን ዛሬ ሲቀርቡ የነበሩ ችግሮች ቆይተዋል። ሁሌ ነው የሚቀርቡት በየሰዓቱ። ከዚህ ፊት የሚቀርባሉ የሆነ አቅጣጫ ይቀመጣል። የማይፈጸምበት ሂደቶች አሉ። ዞሮ ዞሮ ግን እነዚህ ነገሮችስ አሁን ባለንበት በየዘርፉ በኮንስትራክሽን በመሬት መዘጋጀቱ በጽዳቱ በመሰረተ ልማት በተለያዩ ነገሮች የት ነው ያለነው? በፐርሰንት ማስቀመጥ ይቻላል። አሁን በኮንስትራክሽን ከፈለግን እያንዳንዱ ኢንቨስትመንት ላይ የተሰማሩ አካል ፕሮፖዛሉን ሲያቀርብ ያቀረባቸው ነገሮች አሉ። እነሱንም ጭምር ግልጽ በሆነ መንገድ የት ነው ያለው የሚለው ነገር ግላጭ በሆነ መንገድ ብንሄድ በየሳይቱ ሚቶዲጁ አካባቢ ላይ በሸኖ ፖለቲካሊም ጭምር በተለያየ መልክ የምናነሳቸው ነገሮች አሉ። ይህን ግን በደንብ ጠንቀቅ ብለን ልንመራ ለማስታወስም በዛው ለቀጣይም ቢኬድ ብዬ ቢታይ ጥሩ ነው የሚል ሀሳብ አለኝ። ከዛ ውጪ አሁን በቀረቡ ነገሮች ላይ እንደ ከተማ አስተዳደር ስናይ ምናልባት እያንዳንዱ ዘርፍ ላይ በተቻለ መጠን እየተደረጉ ያሉ እንቅስቃሴዎች አሉ። ቢኖሩም ግን ድጋፍ የሚፈልጉ ነገሮች ላይ በደንብ መቀናጀት በሚፈልጉ ነገሮች ላይ ለማንሳት ነው። ከፕላን ጋር ታይዞ ፕላን ውስጥ እየተሰሩ ያሉ ብዙ ስራዎች አሉ። ከተማ አስተዳደሩ በራሱ አቅም በውስጥ ገቢ ህዝቡን በማስተባበር ረጅም ሰዓት ተዘግቶ የነበሩት ከተማ እንደ ከተማ የሚመሩ በፕላን ነው። ከዛ ውጭ ግለሰቦች እንደፈለጉ ሊያደርጉ የሚችሉበት እንደፈለጉ ሊወስኑ የሚችሉበት አሰራር የለውም ፕላን ካለው። ለዚህ እነዚህ ፕላኖችን ወደ ታች ለማውረድ እያንዳንዷን ነገር ባለን በማዕበሩ ውስጥ ፕላኑን ለማነካካት የተገኙበት ሂደቶች ጥሩ ናቸው ብለን ነው እኛ መገመገም ነው ያለን መረጃ በተግባር። ድጋፍ የሚፈልጉ ግን እዛ ውስጥ ለተለያዩ መሰረተ ልማቶች ከግለሰብ መሬት ጋር ታይዞ ለኬጂ ተብሎ ፕላኑ ላይ የተቀመጡ ትምህርት ቤት ቦታዎች አሉ። የተለያዩት ለተለያየ ድርጅት ተብሎ የተለያዩ ቦታዎች አሉ።
እዚያም አሉ ህዝብ እንዲያቅም የተደረገበት ሂደቶች አሉ። እሱ ውሳኔ ይፈልጋል የጋራ ተደርጎ። ምክንያቱም ቅድም በተለያየ መልክ አርሶ አደሩ ማፈናቀል በሚል የተለያዩ ነገሮች ሲነሱ ነበር፣ በሙአይም ሲነሳ ነበር። በተለያየ መልክ በግምትም ያው ብዙ አይነት ነገር ሊሆን ይችላል። አርሶ አደሩ ጥንቃቄ ማድረግ አለበት። እንሰራቸው ነገሮች አርሶ አደሩ በማውቅም ባለማውቅም እንደተባለው ከመሬቱ የሚሸሽ ሁኔታዎች አሉ። ይሄን ተቀናጅቶ ማስራት ይፈልጋል። ህንፃ አዋጅ ሲደረግ አንድ ህንፃ ግንባታው ሲፈቀድለት G+6 ኦር 4 ስሪም ሊሆን ይችላል። እዛ ጋር ታቹን ጨርሶ ወደ ላይ ለመሄድ ህንፃ መጠቀሚያ አዋጁ ህንፃ መጠቀሚያ አዋጅ ሳይሰጥ ታቹን አስጀመረ ሲባል ህንፃ መጠቀሚያ የራሴ መሬት አይደለም የራሴ የተሰጠኝ አይደለም ህንፃ መጠቀሚያ ለኔ ለምንድነው የሚሰጠኝ አይነት ግንዛቤዎች አሉ። ለዛ ከኢንቨስትመንት ሁላችንም ለሱ እስከ መጨረሻ ሳይልቅ አንደኛ መጠቀሚያ አለመስጠት ግንባታው እንዳይጀምር ማድረግ አለብን። ያው ከቅርብ ጊዜ ወዲህ ያው ገምግመን የሄድንባቸው አንዳንድ የተወሰኑ ግንባታ ፍቃድ ለመስጠት የተጀመሩ ሁኔታዎች አሉ። ማዘጋጃ ላይ በቂ አይደለም። ከንግድ ጋር በመናበብ ንግድ ፍቃድም እዛ ጋር ባላለቀ ህንፃ ለማድረግ እንዳይደረግ የተሞከርንበት ሁኔታዎች አሉ። በቂ አይደለም። ከዚህ በኋላም በዛ ልክ መሄድ አለብን። መሰረተ ልማት ላይ ከውሃ ከማብራት አንፃር እኔ ከተማ ልማት በትኩረት መያዝ ያለብን የህዝብ ቁጥር የከተማ የማልማት ፕላን የማውረድ ስራዎች በጥሩ ሁኔታ እየሄዱ ነው ያሉት። ግን ከዛው ጎን ለጎን ደግሞ ከውሃና ከማብራት አንፃር በርካታ የሚቀሩ ነገሮች አሉ። እኔ ከተማ ልማት በትኩረት መስራት አለብን። እንደ አላባ ኮሚቴ ከተማ ሲነስ ከተማ አስተዳደሩ የጀመራቸው በርካታ ስራዎች አሉ። የህዝብ ቁጥር የከተማው ጠቅላላ ስፋት እየጨመረ ነው ያለው። በዛው ልክ ግን የውሃና የመብራት አገልግሎት ስንመለከት እኔ ውሃ ላይ በጣም መስራት ይጠይቃል። ውሃ አሁን ከተማችን ስንመለከት በርካታ አካባቢዎች ውሃ እያገኙ አለ። ሁሉ አካባቢዎች በጀሪካ ውሃ እየገዛ ህብረተሰባችን እየተጠቀመ ያለ። ስለዚህ ከተማ አስተዳደሩ የጀመረው ስራ ቆ ነው የማስፋፋት ስራ ከጎበገባ ከጃንጉላ አካባቢ የዝርጋታ ስራዎች ተጀምረው ነበር። አሁን ቆ ነው ምን እስኪሆን ድረስ ነው ማለት ሌሎች ከተሞች አሁን የከተማችን ደረጃ አለው። የህዝቡ ቁጥር እየጨመረ ነው ያለው። ከተማ እየሰፋ ነው ያለው እና የውሃ አቅርቦታችን በዛው ልክ ትኩረት ተሰጥቶ እቅድ ተይዞ ካልተሰራ ማለት ምን እስኪሆን ድረስ ነው የከተማ ውስጥ የሚለው ነገር እኔ በደንብ መወሰን አለ። ሰዎች ለዘመናት አጥረው ቤት ሰርተውበት እየኖሩ ያለውን ግቢ ነው ገብተን የፕላን ጥሰቶችን የምንከላከለው። እዚህ አንተ ግቢ ውስጥ ያልተፈቀደ ይዞታ አለ፣ መንግስት ከመንግስት እውቅና ውጭ ያለ መሬት አንተ ግቢ ውስጥ አንተ መኖሪያ ቤት ውስጥ የዚህን ያክል ክላሶችን እንትንምል ግቢን የዚህን ያክል ገበያ ምል አለ ብለን የምንሰራው ስራ ትልቅ ግንዛቤ እና የጋራ ቅንጅት የምንጠይቀው ሰው ገና የአእምሮ ዝግጅነት ይጠይቃል። አንድም እንደኛ ማናችን እንደምናስበው አንድ ሰው አጥሮ ቤት ሰርቶ እየኖረ ያለበትን ይዞታ ላይ ገብተን ግቢህን አጥር የዚህን ያህል ይገባብሃል፣ ከቤቶች የዚህን ያህል ክላሶች ያልተፈቀዱ ናቸው፣ ከግቢህ የዚህን ያህል ካሬ ያልተፈቀደ ካሬ ነው የምለው ህዝቡ ላይ ማሳመን የጋራ ቅንጅትን ይጠይቃል ማለት ነው። ቀጥሎ ሁሉም እንዳለው ካዳስተር ስራን ፉል ፋንክሽናል ያደረጉ ከተሞች የፕላን ጥሰቶችን ተከላክለዋል። የውስጥ ሰነድ አልባዎችን ዜሮ አድርገዋል። የመሬት ሀብታቸውን ቆጥረው በዘመናዊ መልኩ አደራጅተዋል። አገልግሎቶች እንደሚባለው ፈጣን ሆነዋል። ቀጣይነት ያለውና ጤናማ ገቢ አግኝተዋል። ከተሞች የድንበር ግጭቶች፣ የፍርድ ቤት ክርክሮች በእጅጉ ለመቀነስ ችለዋል። ካዳስተርን ሙሉ ትግበራ ያደረጉ ከተሞች ማለት ነው። የፍርድ ቤት ክርክሮችን ከመቀነስ አንጻር ትልቅ ድርሻ አለው። የመልካም አስተዳደር ጥያቄዎችን ከመፍታት አንጻር እንደውም መዘጋጃ ቤት ውስጥ ካሉ ተግባራት
ሰማንያ ከመቶውን ይሸፍናል ይባላል ካዳስተር ብቻውን። ሌላ ደግሞ የከተማ አስተዳደሩን 65 ከመቶ የሚሆነ ያህል ችግር ይቀርፋል ተብሎ የሚታሰበው። እንደውም አንዳንዴ እፎይታ የሚባል ስሙላ አለው። ሌላኛው ስም ካዳስተር እፎይታ ነው፣ በቃ ሰላም ነው፣ እርጋታ ነው። እዛ ለመድረስ ብዙ መከራዎች ቢኖሩም እንደምንም ብለን ሲስተሙን ፈንክሽናል ካደረግነው በኋላ እፎ የምንልበት የመልካም አስተዳደር ችግሮች ሁሉ የሚቀረፉበትና ከተማ አስተዳደራችንም ሰላም የሚያገኝበት ስራ ነው። በተለይ ፍጥነቱ ላይ ያ ሴክተር የተለያክል አልተንቀሳቀሰን በሚል ብንወያይ መተሻለ ነው። ቅንጅት ከሆነ ቅንጅት መከለከላቸው ነገሮች ካሉ ግልጽ ቀርቦ እዚህ ብንወያይና በዛ ፍጥነት ነገሮቹ እየታረሙ አሁን ጥሩ ስራዎች አሉ ብለን እኛ የምንወስደው የቀሩ ነገሮች በተለይ ቅንጅት አካባቢ የሚባሉ ነገሮች መታረም አለባቸው የምን ነገር አለ። ከዛ ውጭ ክፍተት ያለውን ዞኑን ተጋግዶ ቢደግፋቸው ነው የሚደግፋቸው ካላት እዚህ ግባት እየቀረበ ቢኒጋ የተሻለ ነው የምን ነገር አለ። እንደ ከተማ ልማት ማለት ያለባቸው እስከታች ድረስ የተጀመሩ ፕሮጀክቶች በለውጥ ዓመታት ጥሩ የተሰሩ ተሰርተው አልቆ አገልግሎት እየሰጡ ያሉ አሉ። ግን አገልግሎት እንትኑን ለመስጣት ያላለቁ አሉ። ለምሳሌ እንደኛ ወረዳ ቴክኒክ እና ሙያ አካባቢ ያሉ ነገሮች አሉ። ዝም ተብሎ እንትን አሁኑ የት እንደቆሙ ማናቃቸው መከራከራቸው ከተማ ልማት ነበረ ምናልባት ማለት ነው። ከዛ ውጭ ጤና ዳራ መታወቂያ ፎ ጤና ዳራ አካባቢ ያሉ ነገሮች በእርግጥ ምግብም ካሽ ሾርቴጅ ያለ ሆኖ ግን በትክክል አውቀን እንትን እያለ ብለ ጥሩ ነው ያለ ስላለኝ ነው። ከዛ ውጭ እንደ ወረዳ አካባቢ ከዚህ የተጀመር ናቸው ጥሩ መንገድ ካርትን እንደ ወረዳ ጉባ ላይ ጥሩ ማንም በሚያውቀው መልኩ ተጀምሮ ነበር። እነዛ ግን ማስጠበቅ እያስቸገረ ነው እውነት ለመናገር ማለት ነው። ከዚህ የተከፈልናቸው መንገዶችን መልሶ እድት ለማድረግ ነው ሚሊዮን የተለያዩ ቦታ ወደ ወደ ብሎ እኛ ጋር ተጀምረ አሉ። ያን አጠናክረን በየሰዓቱ የምናነሳቸው ነገሮች አሉ። ያን እየገመገም እንሄዳለን። ግን መሬት አካባቢ ያሉ ነገሮች ባንክ ገብተዋሉ። ያሉን መሬቶች ተመዝግቧሉ። አጠቃላይ የቀሩ ነገሮች ምናልባት እኛ መሬት ባንክ ነው ስንለ ነበር ነው አሁን አዲስ ቃል እየተቀማቸ ነበረና አላግምን መሬት ባንክ የገቡ መሬቶች አሉ። እኛ ግን ለኢንቨስትመንት በምን መልክ ወይም ደግሞ ባለሀብት በሚመስል መልኩ ማሰረት እንቀበልን እኛ ዞሮ ዞሮ ግን ህብረተሰቡ አካባቢ ላይ የተጀመሩ ነገሮች ጥሩ ነገሮች አሉ። ህብረተሰቡ ስንገባም ጥሩ ነገሮች ናቸው አሉት። እያንዳንዱን ባለፈው ድሬኔጅን ስንጠርግ ህብረተሰቡን በማስተባበር ነው ህብረተሰቡን በማስከፈል ነው። ሌላ እንትን የለውም። ለመኪና የሚያስፈልጉ ነገሮችን ከማቅረብ ውጭ እያንዳንዷን ለሰራተኛ የተለያዩ ነገሮች ህብረተሰቡ ራሱ ነበር ሲከፍለ ነበረው እና ያን ተግባር አጠናክሮ የመቀጠሉ ተቀናጅቶ የመቀጠሉ ጉዳይ ላይ የምንሄደው ነው ሊሆን የሚችለው እንጂ ሌሎች እዛ አካባቢ ላይ ብዙ እንደ ድጋፍ የምንፈልጋቸው ነገሮች ሊኖሩ አይችሉም። ግን ድጋፍ የምንፈልገው ሁሉም ባለበት አካባቢ ላይ ይሄ አመራር ባለበት አካባቢ ላይ አካባቢውን ማጽዳት፣ አካባቢ ላይ አምፖል ከሌለ እንዲወጣ የማድረግ ችግሮች ካሉ እነዚህ ነገሮችን መከታተል፣ ከአቅሙ በላይ የሆኑ ነገሮች ካሉ ደግሞ ለእኛም እየጠቆሙ የመሄዱ ጉዳይ ላይ ከሄድንበት የተስተካከለ ወይም ደግሞ ሳቢና ውብ የሆነ ከተማ መፍጠር እና ማሳደግ ይቻላል የሚል ሀሳብ ነው አለኝ። የሶስቱ ቀበሌን ጉዳይ አብዱልባሪ አንስቶታል። በተደራጀ ነው እንደውም እኛ ከጀመረው በምክር ቤት ጨመር፣ ሌላ አካባቢ በዚህ መልክ አይደለም የተጀመረው፣ ይጀመር ነው እንደውም ተሞክሮ እኛ ጋር ነው መጥቶ መውሰድ አለባቸው። ክልሉ ተሞክሮ ሄዳቸው መውሰድ አለበት ብሎ አለበት አካባቢ ላይ በተደራጀ በምክር ቤት የተዘጋ አይደለም፣ ፎካል ሆኖ እየሰሩ ያሉበት ነው፣ ሹመትም ጭምር የሌለበት። ስለዚህ እኛ ጋር በተደራጀ ነው እንደተባለው ከተለያዩ ጽህፈት ቤት ላይ ወይ ቀበሌ ጽህፈት ቤት ላይ ሆኖ ቅድም ሲነሳ የነበሩ ከባለሙያ ከመደብ ጋር ያሉ ነገሮች አሉ። ይህ ከክልል ጋር በመናበብ በመጻጻፍ የሚፈቱ ነገሮች ናቸው። አነሰም በዛ ግን እዛ አካባቢ ጥሩ ነገሮች አሉ። በ2015 መጨረሻ አካባቢም ከ2.5 ሄክታር በላይ ለ16 ማህበራት የመኖሪያ ህብረት ስራ ለተደራጁት የመሬት የማስተላለፍ ስራዎች አሉ። በዘንድሮ በጀት ዓመትም እናስተላልፋለን ብለን ዝግጅት እያደረገን ያለንበት ሁኔታ እንዳለ ለማንሳት ነው። ሌላው በሰፊ የተነሳው ከዚህ ከህገወጥ መሬት ወረራ ጋር በተያያዘም እና ከህገወጥ ግንባታ ጋር በተያያዘ
ያው ትልቁ ችግር ያለው እንደ ተቋም ያሉብን ውስነቶች እንዳሉ ነው። ከቅንጅት አንጻር ከፍተኛ ውስነት አለ። ጎጥ ግንባታ ከማስቆም አንጻር ትልቁ ችግር ብዬ ማስበው ቅንጅት ነው። ሌባና ፖሊስ ነው እየተጫወተን ያለ ነው። የኛ አፍራሽ ሊድ ሲል እዛ ሌላ ሚከለከለ አካል አለ። በፖሊስ ቁጥጥር ስር ያደረገን የነበት ያሉበት ርቀቶች ቢኖሩም በቂ አይደሉም። አሁን ከተማው ስካለው ህገወጥ ግንባታ ቁጥር አንጻር ይሄንን በተለየ በነቀናቄ መስራት አለብን የተባለው ትክክለኛ ነገር ነው። ወስደን የምንሰራው ነው የሚሆነው የሚል ነገር አለኝ። ከመሬት ወረራ ጋር በተያያዘም ያው እንደኛ መረጃዎችን እየሰራን ያለንበት ሁኔታዎች አሉ። ከዞን መሬትም ጋር በመቀናጀት ከዚህ ፊት ያው የወል መሬቶች ሰባቱ ቀበሌ ላይ ያሉት ከዞንም ያው ማስተዳደር አለበት ተብሎ ከዚህ ፊት በምክር ቤት የተወሰነው በሱ መነሻ ከዞን ጋር ቅንጅት እያደረግን ኦዲት የማድረግ ስራዎችን እየሰራን ያለንበት ሁኔታ አለ። በዚህ መሀልም የታጠሩትን ከ6000 ካሬ በላይ በሁለገባና በገደባ ላይ እርምጃ ወስደናል። በዘንድሮ በጀት ዓመት ማለት ነው፣ ከአንድ ወር በፊት ማለት ነው። እርምጃ የመውሰድ ወደ መሬት ባንክ የማስገባ ስራዎች ሰርተናል። በቀጣይ ሌሎች በጮሮቆም ሌሎች ቀበሌዎች ላይም ያሉትን የታጠሩ መሬቶችን እርምጃ ለመውሰድ ውይይት አድርገናል። ከሊቀመንበሮቹም ጋር ቦታዎቹንም ለይተናል። በአጭር ጊዜ ውስጥ እርምጃ እንወስዳለን የሚል ነገር ነው ያለኝ። ከተነሱ ነገሮች አንጻር ቅድም ከመዘጋጃም ሲነሳ እንደነበረው ምናልባት ማዕከላዊ ኢትዮጵያ ክልል አዲስ የመመሪያ ማሻሻያዎችን ለማድረግ እነኚህ አሳሪ የሆኑ አዋጆች፣ ደንቦች አካባቢ ያሉ ማነቆችን ማሻሻል ለማድረግ አዋጆች ላይ ደንቦች ላይ ያሉ ስራ አላሰራ ያሉ ህጎች ካሉ ወደኛ ላኩ የሚል አቅጣጫ ሰጥቷል። እዛ ላይ ምናልባት ቅድም አንድርባር እያነሳ እንደነበሩ እዛ አካባቢ ያሉ ነገሮች ተለይቶ ወረዳ አካባቢ እዚህ ከተማ አስተዳደር አካባቢ አላሰራር እና ዞን መምሪያ አካባቢ እንደዚህ ህጎች መሻሻል አለባቸው የምንላቸው ተለይቶ ክልሉ ይምጡ ስላለ በዛ በኩል ቢታይ የሚለውን ነገር ለማንሳት ነው። ከዛ ውጪ ምናልባት በሁሉም ዘርፎች ገንቢ ሀሳቦች ተነስተዋሉ። በቀጣይ ያው በዚህ ንቅናቄም ከአረቅ ጀምሮ ያለውን ነገር ተግባራዊ ማድረግ ያለብን ጉዳዮች አሉ። ቅድም በጣም ትኩረት ይሰጥባቸው ብለን ያነሳናቸው ነጥቦች በዋናነት ምናልባት መረጃ ማጥራት አለባቸው ተብሎ በክልል በኩልም የተቀመጠው አንዱ ሰነድ አልባ ይዞታ ነው። እዛ አካባቢ ላይ ኮሚቴ ተዋቅሮ በደንብ መሰራት አለበት። ሰነድ አልባ የሚሆን ነገር በየአመቱ ሰነድ አልባ አይኖርም። አንድ ጊዜ አጥርቶ አንድ ጊዜ ጨርሰን ሰነድ አልባ ህጋዊ ይዘት ካሳያዝ ሌላ ጊዜ ሰነድ አልባ የሚባል አማርኛ አይኖርም ማለት ነው። ስለዚህ ቁጥሩን በቁጥር ታውቆ በዛ ልክ መረጃውን ክልሉም ለልዩ ውሳኔ ለማስጣት ስለፈለገ በአስቸኳይ መለያት አለበት የተባለ ነገር ስለሆነ እሱ መረሳት የለበትም። ጸጥታ ስራ ጋር ተያይዞ ያለው ነገር ሙደስርም አለ። ወደ ብሎክ አደረጃጀት ወደ ጥበቃ የሚደረግበት ይገበ ተብሎ በአስተዳደር አቅጣጫ ከተሰጠ ቆይቷል። አንችልም እንችላለን ነው። ካልቻል እኮ አንችልም ተብሎ ቢመለስ ይቻላል። ሌላ አማራጭ ነው መፈለግ። እስከ መቼ ነው ሮንድ ፖሊስ እየሮጣ ምናምን የሚቆየው? ሰው ራሱን ማህበረሰብ ራሱን በራሱ የሚጠብቅበት ሲስተም መፍጠር መቻል አለበት። ፖሊስ ሁሌ እየደከመ ሁሌ እየሰራ ከችግር ልንወጣ አንችልም፣ ማህበረሰቡን ካላሳተፈ። እዚህ ላይ ከተማ በፓርቲም በመንግስትም ትኩረት ሰጥተን ልንሰራ ይገባል። ይህ አቅጣጫ ሁለት ሶስት ጊዜ እየተሰጠ ነበር፣ እስቲና ወደ ተግባር አልተገባም። እሱ ላይ ከተማ ወስዶ ቢሰራ ጥሩ ነው የሚል ነገር አለን። ከዛ ውጪ ስማርት አዳማ እንፈጥራለን ብሎ ከካዳስተር ጋር 100% አዳማ ማለት የመሬት ሌብነት ከዚህ በፊት ኢትዮጵያ ውስጥ አሉ ከሚባሉ ከተሞች አንዷ ነበረች። አሁን ግን በገቢ ህገወጥን ህጋዊ በማድረግ የምናገኘው ገቢ አንድ ጊዜ ነው፣ ግን ቋሚ ሊሆን አይችልም። አዳማ ላይ ያለውን እንደ ተሞክሮም ለመውሰድ ከከንቲባው ጋርም ተያይዞ የተወሰነ መረጃ ስለተለዋወጥን አንድ ቲም ሄዶ እዛ የከተማውን የካዳስተር አሰራሩንም አሁን ቅድም ወንድሜ ሲናገር የነበረው ካዳስተር እንሰራለን ሲባል ሰው ጥሎ ይሸሻል። እርምጃ ሲስተም በመመሪያ አስደግፈን አጸድቀን ምክር ቤት ላይ ወደ ተግባር የገባን ቢሆን ኖሮ አይጠፋም። መመሪያውን ሳናበጀው ሉጋሙን ሳናበጀው ሰው ይጠፋል የምንለው ነገር አዎ ይጠፋል።
እኔም ቁጥሩን ስናገረኝ እንትኑ ለሰላም ጀማል ስነግረኝ አዎ ያልተነግጣ ይገውት ያዘ ሰው ካለ ይደንግጥ ይልቅቅ የራሱ ጉዳይ ወደ ተግባር መግባት አለብን። ከተማው ቋሚ ገቢ የሚያገኘው በሱ ነው የሚነገራለን እንዴ? ከተማ ላይ ብዙ ቤት ኖራቸው የጣሪያና ግድግዳ ማይከፍሉ ሰዎች አሉ። እኔ መጥቀስ ይችላል። ከተማ ብዙ ገቢ የሚያገኝበት ከህገወጡ ይልቅ ህገወጡ ህገወጥ ስታደርግ አንድን የምታገኘው ግን የጣሪያና ግድግዳ ካዳስተሩን ወደ መሬት ብናወርድ የተሻለ ውጤት ማግኘት እንችላለን። እሱ ላይ በደንብ መስራት አለብን። አዳማ ላይ የተሰራው አምና 5 ቢሊዮን ነበር ገቢ የሰበሰቡት። ዘንድሮ 14.3 ቢሊዮን እንሰበስባለን ብሎ አቅዷል። የምን አዋሳ የምን ነበር ከተሞች በዚህ ልክ እየተሰራ ስለሆነ ፈጥነን ወደ ተግባር ልንገባ የተሻለ ነው የሚነገራለን። ከተቀናጀን ከተናበብን የተሻለ ውጤት እናመጣለን። አመሰግናለሁ። ከዛ አንጻር ምናልባት ከመድረኩ ጋር የሚያያዛቸው አንዳንድ ሀሳቦች የተነሱበት ሁኔታ ስለነበረ ነው። ምናልባት እዚህ እንደ ዞን እያደረግን ያለ ነው መነሻ ውይይት ነው። ዋና ፈጻሚ ተጠቃሚው ያለው መዋቅር ላይ ነው። አራቱ መዋቅር ላይ አስፈላጊ የሆኑ ባለድርሻዎችን ያሳተፈ ጥልቀት ያለው መግባባት የምንችልበት ተግባብተን ህዝብን አስፈልፈን ከጠዋቱ ጀምረን ያነሳናቸው ውይይት ችግሮችን በጋራ ለመቅረፍ በሚያስችል መልኩ ውይይት የሚደረግበት ይሆናል። እዚህ ላይ ባለድርሻዎች የሚያግዙ የመምሪያ ባለድርሻዎች ብቻ ናቸው እንዲሳተፉ የሚያደርግ ነው። ሌላው ስራ ላይ በርካታ ተልእኮ ስላሉ በዛ ልክ ስለታሰበን የምንነገር ብያዝ ጥሩ ነው። ከዛ ውጭ ከቀበሌ መዋቅር ጋር ተያይዞ የተነሳው ቅድም ገመዳ መነሻ ነገር ስላነሳ እሱ ላይ ባለትበትና ቀሪ ነገሮችን ተቀናጅተን ለመሄድ እንሞክራለን። ያው ከከተማ መዋቅር አመራር ነው ከራሱ የተነሳ ይመሳም የነበረው። ያው የመራ ያለውም የከተማ አመራር ነው። በዛ ልክ የጋራ መግባባት ቢኖር ጥሩን የምነገራለን። ቀሪ ነገሮችን ከክልል ጋር ተናበን በጋራ እየሰራን እንሄዳለን። ከዛ ውጭ ግን እንደ አመለካከት መታረም ያለበት ቅንጅታዊ አሰራር በተመለከተ እዚህ ውስጥ ህዝብን ከማገልገል ውጭ ሌላ ዓላማ ያለው ሰው ካለ አላውቅም። ካለ መድረኩ ላይ እስከሆኑ መቀመጥ የለበትም የሚል ሀሳብ ስላለኝ ነው። በዚህ መድረክ ባይሳተፍ ይሻላል የሚል ግምትም ስላለኝ ነው። አመራርም ይሁን ማን ባለሙያም ይሁን የጋራ ዓላማ ካለ ደግሞ ህዝብን ለማገልገል እስከተቀመጥን ድረስ ተቀናጅተን መስራት የሚከለክለን ነገር ሊኖር አይገባም። እንደዚህ አይነት ግምገማዎች ካሉ እነ ጀማልም እዚህ መድረክ ጠብቆ ሳይሆን ዴሊ እነዚህ አይነት መረጃዎችን እያረሙ ነው ስላለበት ማለት ነው። ሁሉም የተራራጠ ያለው ህዝብን ለማገልገል ነው እምነቱ ስላለ ነው ይህን እያነሰን ያለ ነው። እና ከዛ ውጪ ለመደጋገፍ ለማገዝ ፍቃደኛ ማይሆን አካል ካለ ኦልሬዲ ከህዝብ ፍላጎት አንቲ የሚሄድ ሰው ስለሆነ አመራርም ሆን ባለሙያ በዲስፕሊን ጭምር መታየት ስላለበት ነው። እንደዚህ አይነት ጉዳዮች ካሉ መታረም አለባቸው ለቀጣይ መናገር ስላለ ነው። ከዛ ውጪ ህገወጥነትን በየትኛውም ዘርፍ ህገወጥነትን ለመከላከል በሚደረጉ ጥረቶች ኢንተርፌራንስ ካለ እኔ አንዳንዴ ማላቀቅ እንደው ስጋ ስላለኝ ነው። ብዙም ጊዜ ይነሳል። ባለፈው ገቢ መድረክ ላይ የምነሳ ነገር ስለነበረ ማላቀቅ እንደው ስጋቱ ስላለኝ ዞን አመራርም ከሆነ ዞን መምሪያም ከሆነ ዞን አስተባባሪም ከሆነ ስፔሲፊክ መደረግ አለበት። መሐመድ ከማል ከሆነ እዚሁ ተነጋግረን መውጣት ስላለብን ማለት ነው። ከዛ ውጭ ህገወጥ ህገወጥ ነው፣ ሌባ ሌባ ነው። በዛ ልክ አሰራር አለ፣ በእያንዳንዱ ነገር አሰራር አለ። ሁላችንም ቦታችንን መስለን ሰርቪስ ውስጥ ሁላችንም። ከዛ ውጭ መናበብ ያለብንን ጉዳዮችን እንናበባለን። በጋራ መውሰን ያለብን ውሳኔዎች የሚያስፈልጉ ጉዳዮች ካሉ ይምጣ፣ በጋራ እንወስናለን። ከዛ ውጭ የተላከከ እከሌ ከእከሌ ጋር እከሌ ከእከሌት ጋር ምናምን ባሉ አስተሳሰቦች አያስኬዱ ነው። የተቀመጥነው ህዝብን ለማገልገል ነው። ኃላፊነት ተሰጥቶናል፣ ቃል ገብተናል። ምክር ቤት ህዝብ ፍለት ያ እስከሆነ ድረስ እኔ ኢንቨስትመንት ላይ ከሰጠው በላይ እንደፈለገ ሲያጠር አይተዝም የምትል ከሆነ አይ የከሌ ዘመን ስለሆነ ብለህ የምታልፍ ከሆነ አንተ እንጂ እየደገፍኩ ያለው የከሌ አይደለም። የከሌ ላያውቅ ይችላል። ፊት አመራር የሚሆን ዞን ላይ ያለን ወረ ከተማ ላይ ያለን። ስለዚህ ሁሉም ራሱን ተቋሚ አሰራሩን ጠብቆ ለመምራት ጥረት ያደርጋል። ከህገወጥ ግንባታ ጋር ታይዞ ከአማራ ግብራዊ ነው የሚመራው እና ወደ ስራ አላችሁ ጸጥታ እንዲገባ ያደረግ ነው። አንዱ ለዛ ነው ፍርድ ቤት ያለ ፍርድ ቤቶች አሉ። ከሱ ጋር ተያይዘው የመጡ ነገሮች ካሉ ከአማራ ከዛሬ ጀምሮ ባለው ጉዳይ ላይ ምንም አይነት ድርድር አያስፈልግም። እዚህ ያላችሁት ምናልባት አስተዳደሮች እና ከንቲባዎች ልትሆኑ ትችላላችሁ፣ ግን ምክትል አስተዳደሮች ይህን ስራ ይሰራሉ።
እንደዛው በዛድክ ከተተለ እናረጋለ ማለት ነው በግብራይ ይሄን ጀምሮ እንደ ጀማል በግብራይ ከተተለ ታደርጋላችሁ ከነገ ጀምሮ ምሰራ ቤት ድኖር አይገባም በቃ አራት ነጥብ ይሄ ዞን አቋም ነው የናንተ መቋም መሆን አለበት ማለት ነው ይሄን ደግሞ እናደርገው አሳውቀን አሳውቆ ሲባል አሁን በመተጥሮት መድረክ ላይ እንደዚህ መድረክ እንደኛ መድረክ አይደለም የሚሆነው የናንተ ውሳኔ ሰጪ የሄድ በየያንዳንዱ ማህበራዊ መሰረት መሳተፍ አለበት በዚህ ጉዳይ ላይ ህገወጥ ህገወጥ መንገድ ሁሉ ቀበሌ ሁሉ ሰፈር መግባት ይችላል አለበት ለዚህ የሴቶች ተወካዮች መግባት አለባቸው የሃይማኖት አባቶች መግባት አለባቸው ያ ሀገር ሽማግሌዎች መግባት አለባቸው በእናንተ መድረክ ማለት ነው ውሳኔ ሰጪ ሰው አንድ ሰው መግባት አለበት ከዛ በኋላ ህግ ለማስከበር ቃል ህዝብ ራሱ ያስከብራል በመድረኩ ላይ የዞኑ ብልጽግና ፓርቲ ጽፈት ፊት አላፊ አቶ መሐመድ ከማን ኑርዬ የዞኑ ምክትል አስተዳዳሪ አቶ ሀጂ ኑርዬ ከሶስቱም ወረዳዎችና ከሃላባ ቁዲቶ ከተማ አስተዳደር አስተባባሪዎች እንዲሁም ሌሎች ባለድርሻ አካላት ተሳታፊ ሆነዋል።